የምለው እንደው እቺ መቀበጫ ባት ኖር የት ነበር ምድርሰዋል ሁነት የነ አሁን መንግስት እኮ ለልማት ብሎ ይህን ሰፈር አንድ ግዜ ቢያፈርሰው የአንተን ማድራሻ እንደዛ ይቀየርልኝ ነበረ ምን አይነት እንደምን አደርክ ጥጋቤ ምን አይነት ጥያቄ ነው እንደ ሰው ነው ማድረው እንደምን እንዳድረ ልትፈልጋለ እያየኝ እንደ አይነት ጥያቄ ጠይቀኛል አለ ምን አይነት ነው እናታጩ ትክክለኝ እና ተጫውተብኝ እኮ ጥጋቢ አሁን አሁንማ አንዱ ዝም ብሎ ይሰማኛል ማ አንተ ባራውነ ብቻኛ ነውኮ ታዲያ ውስጥ ያሉት አምስት መቶ አጋንንቶች እዚህ እነሱ ለማን አረካቸው አንተ ቀልድ ዳጅ ለምን ቀልደው እነቴን አይደለም እንዴ አንተ መሽውሸት ጠብ ይልና አኮ እንደዚህ ማመን አንተ ምን አለብህ? በሰው ተከበ ለምትሁል ብቸኝነት ስሜቱ አይገባ መከበቡ ምን ይሰራል እኔ በመከበብ ያተረፍኩት ነገር ቢኖር ብድር ስጠይ ብቻ ነው ብድር ስትረስችው? አንተ አናተን እንዳደረምን አበድረኝ ልትለኝ እንዳይሆን አዎ የለም የምበደርህን ነገር ገና መች ነገርኩ የለም አልኩ የለም አልኩ አይደለም የምትለው ነገር እኮ ነው እንዴ በቃ ካወቀው ዛሬ ከፍልሃለሁ አትክፈለኝ የለም አይ ብቸኝነት እኔ ብቸኛ ባሉ ኖሮ እንደዚህ ያሉንም ነበር አንተም ፊት አትነሳኝም ማን ታዲያ ብቻኛ ነገሩ ብቸኝነት እኮ ደስ ይላል ግን ብቸኝነት ደስ የሚለው ከጥብስ ጋር ሲሆን ነው እንዳንተ በባዶ ወድ አይደለም እንዲው ጥጋቤ ከከበቡ ሰዎች መካከል እስኪ ሩዋን እንኳን ስጠኝ በዚህ ዘመን ስጠኝ ይገርቷል ትገዛል አላለልህም እንጂ የሚሸጥ ሰው ታገኝ አንተ ትሸጥ እንደው ባር የይቅርታ አርግልኝና አንተን ራስ ሽጬ ላተርፍ ብፈልጌ ነበር ግን ገዢ አጣ እውነቴ ነው እንደውም የገዛ ቢያገኝ በቃ ትርፌ ሽጬ አንተንም የምጠቅመ ነበር ይፈልገኛል ዲያንማ ማን ይፈልጋል ብለ ነው እውነት ነው እንዴ ራስ ስታውቅ በጣም ደስ ነው ቢለኝ ፍቅር ስለጠፋኩ ነው እንደዚህ ፈላጊና ተፈላጊ ተጠፋፋ ነው አይደል ታዲያ ሰማ ባሪያው ፍቅር እውር የነበረው ድሮ ነው አሁንማ አይናማ ሆኖ የሚያዩ መኪና ኪስህንና ቤትህን ነው ነፍሴ አሁን አታበድረኝም አታበድረኝ አንተንም አበድራለሁ እንዴ አንተን ሳላበድር የሚቀፈል እስኪመጣ በመልድ ደበር ነው እንዴ ለዚህ ኮኖ ምኮራበት ጋር ሲጋራ ልስት አረ እኔ ሲጋራ አልፈለግኩም አንተ ሰው የእኔ እኮ ከሲጋራዎች እንግዲህ ቦምብ ወይ ርችት አልይዝም አሀ አንተ የቀልም ደንትተህ ከፍ ወደ አለሱስ ምናምን ምናምን ተሻገርሽ እንዲ አረ አይደለም ከዚህ በላይ በአይኔ በብረቱ እያየው እንዲህ ልቷሻኝ ነው አንተ መች ዋሸው አሁነን የፈለግኩት ዳቦ ነው ዳቦ አለ ከችል አዎ አንተ እውነት ግን ለአቅመ ዳቦ በቃ አዎ ወይኔ ጥጋቤ የማንም ውርጋት መጫወች አሉን አንተ ነ እኔን እዚህ ቁጭ አርገ አንተ ሙድ ምትይዝብኝ ምን አደረግኩ አክዚ በልዛ አፋሌ በለ እንዳታወር እንደ እንዳላ ጠናፍሬ አንተ እኔ መፈተን የፈለከው ወይስ ዳቦ ነ የሆነት የፈለከው እኔ እርቦኝ ነው ጥጋቢ በእውነት እርቦ ከሆነ እኔን ይራበይ ግን እኳ አሁን አሳሳቢው ነገር እኮ አንባሻው እትየ ዘርፌ ቤት ጣጣውን ጨርሾ ለመውጣት ሀያ ብር ይፈጃል እዚህ አሁን አብደላገ ደ ለመግዛት ሀያ ምስ ብር ነው በእውነት ፌር ነው እሱም ማን እንዴት እና ሰላሳ ብር ያርጋው ከፈለገ ሰላሳ አርገዋ እንዴት ጥሩ ምክር መከራው አልበናት ተወልዶ ባደገበት ተፈረ አንድ ሽልጦ ሰላሳ ብር አድርጎ እንደ ጋዳፊ ተወልዶ ባደገበት ምድር ይቀጥቀጣል ወደኛ ምን አይነቱ ነው እና እና ታዲያ ምን ተሻለ ከላይ ለመተግበር በቃ መመሪያ ወርዳሉ እነሱም ባለ ስቆቹ ለመተግበር ጥረት ያደርጋሉ አንተ እንኳን ሰው ሆነ ዛሬ የኔንና የዚህን ባለ ስቆ ልትፈትን ለተፈተን ሞከርካ አይደል እኔ መች ፈተንኳችሁ እናንተን ከዚህ በላይ ፈተና አለ እንዴ ታው እንጂ ፍሬንድ እንዴ ፈተና ፈታኙ ሰውዬ እኮ ነው ፈታኙ ደግሞ ማን ነው ስማ ፈተና ፈታኙ ሰው ተፈታኙን መጥቶ ፈተና እንዴት ነበር አለው ፈተና ውስጥ ቀላል ነው ከባዱ መልሶ ነው አለ እና መታ የጠየቀኝ እኮ ከባዱ ነገር ቀላል ነው አይደለ ለአንተ ጥያቄው ለእኔ ግን መልሶ ከባድ ይሄ ሰውዬ አሁን በራባ እንዴት አባቴ ላርግልህ ጥጋቤ ወንዱ የአይዲያ ሰው መሆን እኮ ነው የሚያስገርመ ተሰማኛለ ባሪያው አዎ ሰማሉ በእውነት ባሪያው እዚህ ሰፈር ያለው ለቅሶ ቤት ላጥ ብለ በልተና አሁን አሪፍ ሰዓት ነው ሀሳቡ ይመጣል መክሰስ ሰዓት ነው ሂድ ግዴ የለን አይሆንም ለምንድነው አይሆነው መሳሰላል በለው እኮ ነው መክሰስ ላይ ራቤ ደግሞ ማታ እንኳን እራት ለአለመብላቴ መንስ ነው ይሄ አሁን አንተ ያልከው የለቅሶ ቤቱ ነው የትናንቱን ራቴን ሟቹ ይዞት ሞተ ልትለይ ነው በለው የአባቴ አምላክ ይበል ጭራሽ ሟቹ በቱ ተሰክቷል አይናገርም ብለ እራቴና ምግቤን ይዞብኝ ሄደ ይያልክ ለቋሚ ታማዋለ ምን አይነ ሰው አይደለም ባክ አንድ አዳምጠኝ ተላን ራቴን እዛ በላለው ብዬ ከምሽቱ 12 ሰዓት አንስቼ እስከ አምስት ሰዓት ብጠብቅ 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 እራት ይላል ከዛ የሟቹና አጎተ ብዬ ከጎን እንዲጠርቼ ዴን እራት ተቀርቡም ይሏል ነው ካት ብሎ ሱቆ እንዲው አላወክም እንዲ ሰው ይው ራሱ እኮ በራብ ነው ሞተው አይለኝ ዋጆ አዎ ወዱ እኮ ምንድነው ከምግቡ ጋር ተራርቃችሁ ነበር እንዴ አንተ ቀላል ተራርቀን ነበር እድሜ ለኔ ለጥጋቡ አገናኘዋችሁ እንዲያውም እዚች አካባቢ ሰሞኑን ጥጋቤ የተጠፋፉ ዘመዶችን አገናኝ የሚል አንድ ኤጀንሲ ይከፍታል። ክፈት ህዝቡ ሁሉ በሰልፍ ነው ድርጅትን የሚያጨናንቀው የተጠፋፋ እንጂ የተገናኘ መቻለ ብለ ነው ክፋት መሰላ ያኔ ተማር ስትባል ክፋት መሰለ እሺ ብለ ብትማር ኖሮ ዛሬ ኤላስቲክ ይጣት በላም ነበር የላስቲክ ወንበር ላይ ተቀምጭ የነበረ አይ በላስቲክ የምሳቃ ምን አይነቱ ነው ለምሳቃ ለምሳቃ ላስቲክ ምን አለኝ ሁለቱም ለመያዣ ያገለግላሉ ግን እንዳልከው መመሪያ የከፋም ነበር እኔ ምለው ግን ምን ሆነ ነው ትምህርት ቤት ሜዲያ ያቆምኩ ከዚያን እኔ አይደለም ያቆምኩት እሱ ነው ወደ አንተ መምጣት ያቆመው አው ልክነ አሁን ተጠገበ መሰለኝ ትንሽ ፈገግ አልክ በደንብ ነው አሁን የወሬ ወዳችንን እንበል እስከ ስንት ነበር የተማርከው ጠጋቤ እኔማ እንደ ጉድ ዘልቀዋሉ እኮ እስከ ስንት እስከ 12 ነበር 12 ላይ በቃ አንተ ደግሞ ትለያለህ እዛ ደርሰ እንዲታቋረጣለ መቼም አንተ መክረኝ አይደለም ባለመግባባት ና እኔ ከትምህርቱ ጋር ነው ወይስ ከሌለው ነው በጣም ትዝ ይለኛል የማት ስለማለት ነው ዋቴ ዋቴዋቴዋን እናንተ በሏት እኛ ጋ ነው ዋናው ታሪክ ያለሁ እሺ ስማ መምህሩ ጥጋቤ የናውጥ አለኝና ተማሪዎቹ ፊት አስወጣኝ ማን ሄሳ መምህር እኮ አልኩ ባሪያው በእውነት እስከ አስራ ሁለት ስማር መምህሮች እንኳ እንዳንተ ጠይቀውኝ አያቁ እሺ ይቀጥል ስማ እዛ በኋላ ኤክሰን ፈልጋለኝ እንደ ወጋልኩላ እኔ ኮ ደማር ነው የመጣሁት የአንተን ኮ ቅምጥ ልፈልግ አደለም የመጣሁት ብዬ ነካውት ነካውት በቃ በቃ እሱ ምን አስቦ ነው ኤክስን ፈልጉ የሚለው እኔ ስራሴ ከወጣው ባላ ነገሩ የገባኝ ለካ ሱ ሂሳብ ላይ ያለችው ኔክስ ነው እኔ ነኝ ነገሩን ወደ ሌላ ተርጉም የግራ ገብተኝ ግራ የተጋባውት እዚህ አካባቢ በረኪና የት ነው የማገኘው አለ አንደኛው ይሁንልሽ ሁለተኛው ይሁንልሽ አሪፉ የቱ ነው አንደኛ ተብሎ አንደኛ አለ ሁለተኛ ተብሎ አንደኛ አለ ወለም የመጀመሪያው ደረጃ ይሻልሻል አንተ ግን በጣም ባለጌ ነህ ምን አጠፋሁ እናቴ እኔ ቆንጆ ለምንች ነው በረኪና አትለኝም ነው ቆንጆ ራሴ ላጠፋ ምን ነ ውዷ እናቴ ካልጠፋ የራስ ማጥፊያ እንዴት በረኪና ትመርጫለች በረኪና ቁ መግደል ከተዋ ቆየቁ ሰምቻአለሁ ታዲያ ከሰማች ምን ነው ቢያንስ አረፋ ሲያስደፍቀኝ ከተሰማው ከገዛልኝ ብዬ ነው አሀ እችን ሙዳ አናቃትም ነበረ በአረፋ ደፈቃ ቆሎ መኪና ዳር ይዘው እንደሚወድቁት ሙድ ተጀመረ ማነው ማን ነው በእናት የሚያስከፋ ያው መከረኛ ፍሬንድ ነው አባቴ ነው ሀያ ሀያ ሶስት ኒሳን አዲሱን መኪና ግዛልኝ ስለው ሀያ ሀያ ካልሆነ እምቢያለኝ ስለዚህ ራሴ ላጠፋ ነው ባሪያው አቤት ቁጭ ብላል እየሰማ እና ልሩጥ ብትችልማ ብትበርም ደስ ይለኝ ነበረ እኔ በሆን በእውነት አልቆምም ነበር እሺ ለሁለት ዓመት ልዩነት ብለሽ መኪናው በሁለት ዓመት ልዩነት ስሪቱ ተለያዩቷል ብለሽ ራስሽን ለማጥፋት ነው የምትፈልጊው አዎ ባሪያው ይህን ሽልጦ ስጋብዝህ 2015 መኪና የገዛው ልመስለውን አለኩል የምትመልስልኝ እሺ ንከሩኝ ራሴን በመላጥፋ አየ ባሪያው የሀብታም ልጅ ሲያምፅ በእግሬነው ትምህርት ቤት መሄደው መኪና አልፈልግም ይላል እኛ ስናመስ ደግሞ ወተን አስፋልት በድንጋይ እንዘጋለን ለዚህ ኮኖ ተዘግተን የቀረን ነበረቦች እስቲ ራስሽ መልሱ በእውነት እንደው ከሀብታም አንድ በቶች ራስሽን በምን ለማጥፋት አስበሻል በመሆኑ ግን አንቺ ቆንጆ ልጅ ስራሽ ምንድን ነው ኢንስታግራም ላይ ሞዴል ነኝ በጣም ጥሩ አንተስ እኔ ደግሞ ቴሌግራም ላይ እንትን ኮሜዲያን ነኝ ናይስ እንግዲያውስ አውስ ላይ ጀመርሽውን ፈረሳ ሳታቀጣጤው መፍትሄውን ልንገርሽና ሄደሽ እንደሚሆን እንደሚሆን አርጊው በገመድ ራስ ታጥፋ ታዲያ እንደሷ አይሻልም ወንድ ባሪያው በቃ የፈሪሳውን የጀግና ሞት እንደዚህ መሞት ቴንኪዩ ዩ አለ ገመዱንም ዛፉንም ሰተንማ ተባባሪ አጥፍቶ ጠፊ አንሆንም። ሰሞኑን የተተከለው ራሱ እዚ ያደገው 4 ኪሎ ና አራት ኪሎ ዙሪያ ሆነ እንጂ እኔ አላልኩም አንተ አነካኪ ነግር አለ ያላልኩ ተናትብል ክብሪት ቤቢ እጅሽ ላይ ገመድ ምን ይሰራል እንት ነው ራሷን ለማጠፋ ትፈልጋል ዋት የስ አሁ ራሴን ላጠፋ ነው ሀያ ሀ 3 መኪና ካልገዛልኝ ራሴን ነው ማጠፋው ይገዛል ቤቢ አንቺ ብቻ አንድ ልጄ ተረጋጊልኝ የፈለግሽ ነገር ይገዛልሻልሺ እናንተ ናቸው አይደለም ልጄ ራሷን እንድታጠፋ ይመከራችዋት አረኛ እንዴ ፍሬእዴ ዝንበል ልጄ አይደለም እራሷን ልታጠፋ ራስ ማጥፋት ማለት ምን ማለት እንደሆነ እንኳን አታውቀው አፍሪካ አይደለችም እንደ ያለችው እርሶስ ቢሆኑ ይህንን ሳያስረዱ አሁን ልጅ ሳደክ ይላሉ እሺ መኪና ገዝተው ሰጡ የሆነ ሰው ገጭ የገጨችው ሰው በቃ ጌም ነው ብለው ነው የሚያልፉት ማለት ነው ስማ እንዴት እንዴት ነው የምታውረው ፍጅት ፍጅት ትፍጁ ፍጁ ፍጁ ምንም ችግር የለም ምን ችግር አለ እናት የሰሞኑን እንደውም እንደዚያ ነው አይደለ እንደ ነገሩ ይኸው መፍጫ ከፈለሽ ከባሪያ ጀመሪ ፍጁ በላውን